የእርቻ በዓል ባህላዊ ሴቱን ጠብቆ አንድነትን በሚያጠናክር መልኩ ሊከበር እንደሚገባ የኦሮሞ አባገዳዎች ህብረት ገለጸ የእርቻ በዓል አካባቢርን አስመልክቶ የአባገዳዎች ህብረት መግለጫ የሰጠ ሲሆን በዚህም በዓሉ መስከረም 25 ሆረ ፊንፊኔ አዲስ አበባ ላይ መስከረም 26 ደግሞ ሆረ አርሰዴ ቢሾፍቱ ላይ እንደሚከበር ተገልጿል መግለጫውን የሰጡት የኦሮሞ አባገዳዎች ህብረት ሰብሳቢ ና የመጫ አባገዳ ወርቅነት ተሬሳ እንዳሉት የእርቅና የሰላም ባህል በመሆኑ ዘንድሮም አንድነትና ህብረትን በሚያጠናክር መልኩ እንደሚከበር ገልጸዋል የዘንድሮ እርቻ የሚከበረው የፊንፊኔ መስከረም 25 ስለሚከበር ሆርሰዴው ደግሞ ቢሾፍቱ በሀያስድስት እንዲያገርስ ለሚከበር እግዚአብሔር ለዛ ቀን ያብቃል የዘንድሮን የኢሬቻ በዓል የገዳ ስርዓት እሴትን በጠበቀ መልኩ ለማክበር መዘጋጀታቸውንም ገልጸዋል ኢሬቻ እርቅና ሰላም በመሆኑ የዘንድሮ ኢሬቻ በደስታ በአንድነት በፍቅር ይከበራልም ብለዋል ሁሉም የበዓሉ ታዳሚዎች የእርቅ የፍቅርና የአንድነት ተምሳሌት በመሆን በዓሉን ማክበር እንዳለባቸውም በመግለጫው ላይ ተናግረዋል ወንድማማቸንነት ነው አንድነት ነው ኢሬቻ ማለት ፍቅር ነው ኢሬቻ ማለት ሰላም የሚታወጅበት ቀን ነው ኢሬቻ ማለት እግዚአብሔርን መመስገንና ለወደፊቱ ለእግዚአብሔር ፍላጎቱን የሚፈልገውን አደራ መስጠር ስለሆነ በኦሮሚያ ክልልም ጎረቤት የሆኑም ኢትዮጵያውያንም ውጭ ያሉም በኢለቱ ከኛ ጋር የኦሮሞ ባህል ስለሆኔ ትልቁ የኦሮሞ ባህል ከገዳይ ሴት የመጣ ባህል ስለሆኔ በኢለቱ ከኛ ጋር መታችሁ ግሬቻ ከኛ ጋር እግዚአብሔር እንድታመሰግኑ ጥሪ እችን እናስተላልፋለን እሬቻ የይቅርታና አብሮነት በዓል በመሆኑ ሰላማዊነቱን በጠበቀ መልኩ እንዲከበር በትብብር መስራት ይገባልን ብለዋል ኢሬቻ የይቅርታ የተጣላ የሚታረቅበት የተለያዩ የሚገናኙበት ፈጣሪ የሚመሰገንበት በአል ነውም ሲሉ ገልጿል ኢሬቻ የሚመጣ ሰው ሁሉ ቂም ይዞ አይመጣም ጥላቻ ይዞ አይመጣም፣ ከቤተሰብ እስከ አገር ቅራኔ ካለ ታርቆ ስለሚመጣ ሬቻ ብቻ ሳይሆን የሰላም ጉዳይም ስለሆነ የአገር ጉዳይም ስለሆነ የኦሮሞ ባህል ትልቁ የኦሮሞ ባህል ስለሆነ ከኛ ጋር አብራችሁ እንድታከብሩ ጥሪያችን እናስተላልፋለን በዚህም በአሉ የዓለምንም ችግር እንዲከበር ኢትዮጵያ ሰላም እንድትሆን አንድነት ፍቅር እንዲጸና ሁሉም የራሱን አስተዋጽኦ እንዲያበረክትም ጥሪ ቀርቧል